ሰላም ጤና ይስጥልን የተወደዳችሁ የሸገር ቴንስ ቤተሰቦች እንደምን አላችሁ? በእያላችሁበት አክብሮታዊ ሰላምታችን ይድረሳችሁ። ዕለተ ቅዳሜ ግንቦት 14 ቀን 2013 ዓ.ም ተመረተ ላይ እንገኛለን። የዕለቱ ጥንቅራችን እነሆ ተጀምሯል። የባይደን አስተዳደር በኢትዮጵያ ባለስልጣናት ላይ የጉዞ ገደብ ገደብ ሊጥል ነው ተባለ። አሜሪካ ይህንን የቪዛ ፈቃድ መከልከሏ በኢትዮጵያ ላይ ያላትን ፖሊሲ መቀየሯን ትልቅ ማሳያ ነው ሲል ፎሬን ፖሊሲ ዘግቦታል። ዝርዝሩን ታደምጣላችሁ እንድትከታተሉን ጋብዘን። ፎሬን ፖሊሲ ለጉዳዩ ቅርበት ያላቸውና የኮንግረስ አባላት የዩናይትድ ስቴትስ ባለስልጣን ነገሩ ብሎ ባወጣው ዘገባም የአሜሪካው ፕሬዝዳንት ጆ ባይደን አስተዳደር በሀገሪቱ ትግራይ ክልል ተፈጽሟል ባሉት የመብት ጥሰት ሳቢያ በኢትዮጵያና በኤርትራ ከፍተኛ ባለስልጣናት ላይ የቪዛ ክልከላ ሊጥል መሆኑን አስነብቧል። እገዳው የአብይ አህመድ አስተዳደር ላይ የዲፕሎማሲ ጫና ለማድረግ ያለመ ነውም ተብሏል። የቪዛ ክልከላው ባለፈው ጥቅምት ወር በሀገሪቱ ትግራይ ክልል ግጭት ከተከሰተ በኋላ ቀስ በቀስ እየተካረረ የመጣውን የኢትዮጵያና የአሜሪካ ግንኙነት የመጨረሻ ደረጃ ላይ መድረሱን ማሳያ ነው ሲል የገለጸው ፎሬን ፖሊሲ ግጭቱ በርካታ የሰብአዊ መብት ጥሰት፣ የዘር ማጥፋትና በኢትዮጵያና የኤርትራ ወታደሮች የጦር ወንጀል መፈጸሙን የሚያመላክቱ ሪፖርቶች የወጡበት ነውም በማለት ዘግቦታል። ግጭቱ የተከሰተው ባለፈው ጥቅምት ወር የትግራይ ነጻ አውጪ ግንባር ትህነግ የኢትዮጵያን የመከላከያ ሰራዊት የሰሜን ዕዝ በማጥቃቱ መሆኑን የገለጸው ሪፖርቱ የባይደን አስተዳደር ለበርካታ ወራት ከኢትዮጵያ መንግስት ጋር ድርድር ቢያደርግም ለግጭቱ ተገቢ ምላሽ ባለመሰጠቱ በአብይ አህመድ አስተዳደር ላይ እቀባ ለመጣል መወሰኑን አስታውቋል። በዘገባው ላይ እንደተመለከተው የኢትዮጵያ መንግስት የቀጠናውን ቀውስም ሆነ ወታደሮቹን በወንጀል ለመጠየቅ የቀረበለትን ጥያቄ ውድቅ አድርጓል ተብሏል። የተባበሩት መንግስታት የሁሉም ተፋላሚ ወገኖች የጦር ወንጀል ፈጽመዋል ማለቱን በመግለጽ የቪዛ ክልከላው የአሜሪካ ስጋት መሬት መንካቱንና የኢትዮጵያው ጠቅላይ ሚኒስትር የዶክተር አብይ አህመድ አስተዳደር ቀውሱን ለመፍታት የያዘውን አቋምና የሰብአዊ ውድመቱን በተመለከተም የዓለም አቀፍ ተቋማት ተሳትፎን ባለመደገፉ በአብይ መንግስት ላይ ያላት ተስፋ መሟጠጡን ማሳያ ነው። ፎሬን ፖሊሲ ለጉዳዩ ቅርበት ካላቸው የኮንግረስ አባል ሰማሁት እንዳለው የባይደን አስተዳደር አሜሪካ ለኢትዮጵያ የምታደርገውን የጸጥታ ድጋፍ ጨምሮ የዓለም ባንክንና የዓለም አቀፍ የገንዘብ ተቋማትን ኢላማ ያደረጉ እርምጃዎችን ተወስዳለች ብሏል። ባለስልጣኑ እንዳሉት በኢትዮጵያና በኤርትራ ባለስልጣናት ላይ መወሰድ ስለሚገባው እርምጃም ተከታታይ ውይይቶችን እየተደረጉ ቢሆንም የመጨረሻው ውሳኔ ላይ ግን እንዳልተደረሰ ለማወቅ ተችሏል። ኢትዮጵያ የአሜሪካ የምስራቅ አፍሪካ የስትራቴጂክ አጋር ተደርጋ ትቆጠር ነበር። ይህ የቪዛ ማዕቀብ ግን አሜሪካ ከኢትዮጵያ ጋር ያላትን ጤናማ ግንኙነት ማብቂያ ተደርጎ ሊወሰድ ይችላል የሚሉት ደግሞ አንድ የቀድሞ የአሜሪካ ዲፕሎማት ናቸው። ይህም ሀገሪቱን ከአሜሪካ ጥቅም መሪ ተዋናይነት ወደ ባላንጣነት የሚቀይር በምስራቅ አፍሪካ ትልቁ የስትራቴጂክ ለውጥ ነው ብለዋል ሁድሰን። ይህም እኛ ፈልገን ያደረግነው ሳይሆን በተለይ ከቅርብ ጊዜ ወዲህ አንዳንዴም መታለፍ የሌለባቸውን ጉዳዮች ሁሉ አይቶ እንዳላየ ለማለፍ ጥረት አድርገናል ነው ያሉት ሁድሰን። በትግራይ ክልል የተከሰተው ግጭት በሺዎች የሚቆጠሩ ዜጎችን ሕይወት እንደቀጠፈ የሚገልጸው የፎሬን ፖሊሲ ዘገባም ከ1.7 ሚሊዮን በላይ የሚሆኑ ደግሞ ሀገር ጥለው በመሰደድ የሰብአዊ ድጋፍ ለማግኘት የጎረቤት ሀገር ሱዳንን በር ለማንኳኳት ተገደዋል ብሏል። በሌላ በኩል ኢትዮጵያና ሱዳን ላለፉት 6ና 7 ወራት በድንበር አለመግባባትና በታላቁ የኢትዮጵያ ህዳሴ ግድብ ግብጽና ሱዳን የውሃ ድርሻችንን ይጋፋል በማለታቸው በመካከላቸው ውጥረት ነግሷል። የአሜሪካ የቪዛ ክልከላ በቀጣይ ወር በፈረንጆች ጁን 21 2021 የሚካሄደውንና የአብይ አህመድ መንግስት ዴሞክራሲያዊ ለውጥ ለማምጣት በብርቱ የሚፈተንበት ጊዜ ላይ ነው። የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ጀፍሪ ፊልትማን በኮሎምቢያ ባደረጉት ንግግር በኢትዮጵያ ያለው ቀውስ ሀገሪቱን እንደ ሶሪያ ሊያደርጋት የሚችል የልጆች ጨዋታ ነው ብለዋል። የአማራ ልዩ ኃይልና የአማራ ሚሊሻ አባላት በኤርትራና በኢትዮጵያ ድንበር ሁመራ ላይ እንደ ፈረንጆቹ ህዳር 22 2021 ጀምረው ድንበር እየጠበቁ ናቸውም ሲል ፎሬን ፖሊሲ ዘግቧል። እገዳው የሚጣልባቸውን በኢትዮጵያና ኤርትራ ባለስልጣናትና ከከፍተኛ እስከ መካከለኛ የወታደራዊ መሪዎች በግለሰብ ደረጃ ስም ዝርዝራቸው እንዲወጣ የተጠየቀ ቢሆንም የግለሰብ መረጃ ለህዝብ ይፋ ማድረግን የአሜሪካ ህግ ስለሚከለክል ይህ መሆን አልቻለም ብሏል ዘገባው። ባይደን ወደ ስልጣን በመጡበት የመጀመሪያ ወራት ከኢትዮጵያ አቻዎቻቸው ጋር በርከት ያሉ ውይይቶችን ያደረጉ ሲሆን አብይንም ግጭቱ እንዲቆም ጠይቀው ነበር። አማካሪያቸውን ክሪስ ኩንስን ጨምሮ የቀጠናውን ልዩ መልእክተኛ ጀፍሪ ፊልትማንን በመላክ ከኢትዮጵያ መንግስት ጋር ለመወያየት ሞክረዋል። ሆኖም ግን ሁሉም ውይይቶች ውጤት ሳያመጡ ቀርተው
በአንጻሩ የአሜሪካ ባለስልጣናትና የህግ አውጪዎች የዶክተር አብይ አህመድ መንግስት ቀውሱን ማስቆም አይችልም የሚል ስጋት ገብቷቸዋል ይላል የፎሬን ፖሊሲ ዘገባ። የኢትዮጵያ መንግስት ባርብለቱ ሪፖርቱም ሶስት ወታደሮቹ የመድፈር ወንጀል እንደፈጸሙና አንድ ወታደር ደግሞ ሲቪል መግደሉን ያመነ ቢሆንም የሮይተርስ ዘገባ እንደሚያመላክተው በርካታ የመንግስት ወታደሮች የዚህ ወንጀል ተሳታፊ መሆናቸውን ያረጋግጣል ይላል ፎሬን ፖሊሲ በዘገባው። የቀጠናው ተንታኝ የሆነ የአሜሪካ የህግ ባለሙያ እንዳለው የትግራይ ግጭት በሌሎች የሀገሪቱ ክፍሎች በሚገኙ ጎሳዎች ዘንድም ውጥረትን አስከትሏል። በምስራቅ አፍሪካ ከፍተኛ የህዝብ ቁጥር ባላት ኢትዮጵያ አለመረጋጋትን ሊያስከትል ይችላል ብሏል። ፊልትማን ቀደም ሲል ግጭቱ ወደ ሌሎች የሀገሪቱ አካባቢዎች ከተዛመተም በሶሪያ የተከሰተውን የልጆች ጨዋታ የሚመስል የእርስ በርስ ጦርነት ሊደግም ይችላል ሲሉ እንደነገሩት ፎሬን ፖሊሲ ዘግቧል። ሴንት ጄምስ ሪች የተባሉ ሪፐብሊካን የሴኔቱ የውጭ ግንኙነት ኮሚቴ ደግሞ በኢትዮጵያ ትግራይ ክልል ያለው የሰብአዊ ቀውስ በበርካታ የሀገሪቱ አካባቢዎች ኢትዮጵያንና ቀጠናውን እየፈተኑ ካሉት የጎሳና የፖለቲካ ቀውሶች አንዱ ነው። ስለዚህም አሜሪካ በትግራይ ክልል ያለው ግጭት እንዲያበቃም ጫና ማድረጓን መቀጠል አለባት ሲሉ ጠይቀዋል። ሴኔቱ ሐሙስ ዕለት ባደረገው ስብሰባ የኤርትራ ወታደሮች በኢትዮጵያ ውስጥ ትግራይ ክልል የሰብአዊ ረዴት በመዝጋት በማስተጓጎል ላይ ናቸው የሚለውን የሲኤንኤን ዘገባ ተከትሎም የኤርትራ ወታደር ከኢትዮጵያ ግዛት ለቆ እንዲወጣ ውሳኔ አስተላልፏል። አሜሪካ በኢትዮጵያና በኤርትራ ባለስልጣናት ላይ እርዳታንና ብድርን በመከልከል እንዲሁም ማዕቀብ በመጣል ፈጣን እርምጃ እንድትወስድ የሴኔቱና የኮንግረስ አባላት መጠየቃቸውን የፎሬን ፖሊሲ ዘገባ ያመላክታል። በኢትዮጵያ በኩል ደግሞ በሀገሪቱ የውስጥ ጉዳይ ጣልቃ የሚገቡ አካላት በሉዓላዊነት ላይ ያነጣጠረ ጥቃታቸውን እንዲያቆሙ የተለያዩ ታዋቂ ሰዎች አርቲስቶችና ዲያስፖራው ማህበረሰብ ተቃውሞውን በማሰማት ላይ ይገኛል። የተወደዳችሁ የሸገር ታይምስ ቤተሰቦች በጥንቅራችን ያስደመጥናችሁ መረጃ የተከታተላችሁትን ይመስል ነበር። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ እስከዚያው ሰናይ ጊዜን ተመኘን። ሸገር ታይምስን ላይክ እና ሼር አድርጉ። ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንጋብዛለን። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።